ሌላ ቦታ ላይ በ4.50 4.75 የሚሸጡትን እንቁላል እኔ ያሁን እዚህ በ3.75 ብር ሂሳብ ነው እዚህ እንቁላል የገዛኋቸው። እንግዲህም አውዳመትን አስመልክተው በገና እንቁጣጣሽና ፋሲካ ላይ እኛም አንጠፋም። የሴፌሬጅ ማመደንበኛ ነኝ። የምፈልገውን ነገር ኢዝሊ ያገኛለሁ። በስራ ቀንም ሆነ ዊኬንድ ላይ የምፈልገውን ነገር በጥሩና ሪዝነብል በሆነ ኳንቲቲም ሆነ ኳሊቲ ፕራይሱም ሪዝነብል ነው ሰው ደስተኛው ነኝ። የምፈልገውን ነገር አገኛለሁ። ሁሉም ነገር አለ። ለበዓል የምንፈልገው ነገር እንቁላልም እናገኛለን፣ ስጋም እናገኛለን፣ ቅቤም የሚያስፈልገንን ነገር እኔ ለቤትም ያስፈልገኝን ብስኩትም የተለያዩ መጠጦችም የምፈልገውን አገኛለሁ። ልጆችም ደግሞ በኢንትረስታቸው የሚፈልጉትን ነገር ያገኛሉ። አንዳንዴ ደግሞ እንትን ሲያምረንም መተን እዚሁ እንመገባለን። እንደዛ እንረጋለን። አንድ በግኛ ውጪ ንግዛ ብንል 4500 ብር ድረስ በግ ልትገዛ ትችላለህ። ግን እኔ እንደ ቤተሰቤ አቅም ሴፎይ ሱፐር ማርኬት 1 ኪሎ የበግ ስጋ በ174 ብር ከ75 ሳንቲም አገልግሎት ባሻገር ለህብረተሰቡ ደግሞ ምንድነው አዲስ ነገር ነው ያቀረብነው። ያ ምንድነው በስጦታ ካርድ ሰው ለስጦታ ለሰርግ ሊሆን ይችላል፣ ለተለያዩ ፕሮግራሞች ሊሆን ይችላል አንድ ነገር መጥቶ እዚህ የቤት ዕቃም መግዛት ይችላል። ከዛም ባለፈ ግን የስጦታ ይሁንልኝ በማለት ከ500 ብር ጀምሮ የስጦታ ካርዶች አሉ። ከ500 ብር ጀምሮ ለበዓላት፣ ለሰርግ፣ ለተለያዩ የስጦታ የሚሆኑ ካርዶች አሉ። እነዛ ካርዶች ያው እኛ ነው እንደ ጅማሬ ጀመርናቸው። እነዛን ካርድ በመግዛት ሞር ተጠቃሚ መሆንም ይችላል ለስጦታ የሚያገለግሉ ስለሆነ ማለት ነው። ሰዎች ሞር ሱፐር ማርኬት ላይገቡት የሚችሉት ነገር ምንድን ነው? ከዋጋ አኳያ ነው። ከዚህ በፊት ወር ከዚህ ቀደም እኛ ገበያው ላይ ከመግባታችን በፊት ያለው ገበያ ሞር ሱፐር ማርኬት ላይ ብዙ ወጪ ካልወጡ ወር ብዙ ብር ይዘው የብር መጠን ይዘው ካልሄዱ በትንሽ ብር እንገበያያለን ብለው አያስቡም። እኛ ጋር ግን ከብር ከ50 ሳንቲም ጀምሮ በሚፈልጉት መጠን የተለያዩ እቃዎችን አቅርበናል እና እነዛን እቃዎች መጠቀም ይችላሉ። እና ከዛ በተረፈ ብዙ የምናስመጣቸው እቃዎች አሉ እኛ ከውጭ ሀገር። እነዛ እቃዎች ዳይሬክት ለህዝቡ እዚህ አምጥተን ስለምናከፋፍል ሞር ያቅናሽነቱን
ብራንድ ተንሳየው አደረሳችሁ ይያለ ደንበኞች በሚፈልጉት መልኩ ተዘጋጅተን እየጠበቅናቸው ስለሆነ ማንኛውም ደንበኛ በሚቀርባቸው አካባቢ እየሄዱ እንዲገበያዩ አመት ባሉን ከኛ ጋር እንዲያሳልፉ ይሄንን ነው ማስተላለፍ የምፈልገው መልእክት ነው።